ጀምራችኋል። ሰላም ሰላም፣ እንዴት ናችሁ? ይሄ ቢዮንስ ሪያሊቲ ሾዋችን ነው። ቢዮንስ ሪያሊቲ ሾው ያው እንደምታውቁት ሁሌ ማታ ማታ ሐሙስ 2:30 ላይ ወደ እናንተ ይቀርባል። የቢዮንስ ፕሮግራም እንግዲህ ወደ እናንተ መድረስ ከጀመረ ያው አራተኛ ሳምንቱ ወይም አራተኛ ፕሮግራማችን ነው። እንዴት ነበር ፕሮግራማችን? በእነዚህ አራት ፕሮግራሞቻችን በጣም አሪፍ አስተያየት እየሰጣችሁ ነው። አሁንም በዚህ አስተያየታችሁ እንድትገፉበት እናሳስባለን፣ እንለምናለን፣ እንጠይቃለን። ዶት የመጀመሪያው እንግዳችን የሚሆነው ዶክተር ብርሃኑ ሞገስ ይሆናል። ዶክተር ብርሃኑ ሞገስ እባካችሁ እንቀበለው። ዶክተር ሰላም ነው። እሺ ዶክተር፣ እዚህ ጋር ተወምልናለን። መቼም አዳላችሁ እንዳይባል የመጀመሪያው ሁለተኛው እናስተዋውቅና ከዛ እናወራው እናወራለን። በጣም ጥሩ። ሁለተኛው እንግዳችን የሚሆነው ደግሞ አርቲስት ዮሐንስ አፈወርቅ ይሆናል። እባካችሁ እንቀበለው። እሱ ነው ዴኖ ሰላም ዘበ። በጣም ጥሩ፣ በጣም ደስ ይላል። እንግዲህ ያው ሁለቱም ተገኝተውልናል። ክብራና ክብራት፣ ትንሽ ደንገጥ እንዳላችሁ እርግጠኛ ነኝ፣ ምክንያቱም ዶክተር ከአርቲስት ጋር ነው ዛሬ። ከዚህ በፊት በነበሩት ቆይታዎቻችን አርቲስቶችን ነበር እርስ በርስ ስናጫውት የቆየ ነው። አሁን ደግሞ የሙያ ዘርፋቸው የተለያዩ እንግዶች አሉ ማለት ነው። የዛሬው አጓጊ ነው። እንዴት ነው? ዝግጁ ናችሁ? ዝግጁ። እሺ ዶክተርስ፣ እንግዲህ ያው ተመልካቾቻችንም እኛም እናንተም ቦታው ላይ ስንደርስ ነው እና ምን እንደምንወዳደር የምናውቀው። ግን እናንተ ግምት ምንድን ነው? ምንድን ነው ውድድር ይሆናል ብላችሁ ማሰባችሁ? ስለሰንተና ያው ተዋናይ እንደመሆኔ መጠን ያለውን ነገር እሰራለሁ። እንግዲህ ባበላሽም ባላበላሽም እንደ ተዋናይነቴ ሁሉንም ሙያ መሞከር ስላለብኝ እሰራለሁ። ይሄ ዶክተር እንዴ ነው ኢነርጂ ራሱ እንግዲህ ያው ምን ተዘጋጅቻለሁ ክብራትና ክብራን እንደምትለውት ነው። ሁለቱም ዝግጁ ናቸው። ምን እንደሚወዳደሩ ሁለቱም ማያውቁት ነው። እናንተ እንኳ አታውቁት ነው። አብረን ሄደን እንወቀዋ። አብራችሁን ቆዩ። ተመልሰን መጥተናል። እንግዲህ በከፍተኛ የፉክክርና የጨዋታ ስሜት ላይ ነው የሚገኙት ሁለቱ ዶክተርና አርቲስቶች። እናንተስ እንዴት ናችሁ የሚለውን ደግሞ አብረን የምናየው ይሆናል ማለት ነው። ይህ ፕሮግራም ወደ እናንተ የሚቀርብላችሁ በዋና አዘጋጅ በረከት ግዛቸው አማካኝነትና እኔ ደግሞ የፕሮግራሙ አቅራቢ ሚሊዮን ብርሃኔ ሆነን ነው። ካሜራማኖቹ አሉ፣ ሁለቱም ናቸው። ኤዲተሮቹም ይኖራሉ አብረውን። ብዙ ከኋላችን ያሉ ከካሜራ ጀርባ ያሉ ክሮቻችን አሉ። ሁሉንም ከልብ እያመሰገንን ወደ ጨዋታው እንገባለን። እንዴት ነው ዝግጁ? እኔ ዝግጁ ነኝ። ዝግጁ ነኝ። እሺ ከመጀመር ነው እየተፈቀደ መጀመር አለ እንጂ ዝግጁ ዝግጁ ነኝ። እሺ እንደምታዩት እንግዲህ እዚህ ያለው ውሃ ብቻ ነው፣ ውሃና ሳሙና ብቻ ነው ያለው። ስለዚህ ዋናው ደግሞ ግብአት ይቀረናል ማለት ነው። ምንድነው? ልብስ ነው። ልብሳችሁን ይዞልን ደግሞ ተባባሪያችን ይዞልን ይመጣል። ልብሳቸውን ይዘላቸው። እሺ በጣም ጥሩ። ልብሳችሁ ደርሷል። ክብራትና ክብራን ምንድነው የምናደርገው? ልብሳቸው ደርሷል። የልብሶቻቸው መጠን እኩል ናቸው። እንግዲህ የሚፈተሹበት ነው። ከዚህ በኋላ እንዲያርጉት የምንለው ነገር አይኖረንም። የቤት ለቤት እጥበት ላይ ነው አሁን ትኩረት አድርገን እየሰራን ያለ ነው። የቤት ለቤት እጥበት ደግሞ አሁን እያለ ያለ ነገር ነው። ሴት እህቶቻችን ቅድም እንዳልነው ወንዶችም ሊሳተፉበት ይችላሉ። ሴት እህቶቻችን ግን የሙያ መስክ አድርገው በገንዘብ እየተከፈላቸው የሚሰሩበት ሙያ ነው። ሁላችንም እንድናምር ሁላችንም አምረን ተውበን እንድንታይ ልብሶቻችን ንጹህ እንዲሆኑ የሚያደርጉልን ነው ማለት ነው። የቤት ለቤት እጥበት ላይ ነው የዛሬ ቆይታችን ቢሆንስ ፕሮግራማችን ማለት ነው። ድካም ይመጣል በኋላ። ድካም ከመምጣቱ በፊት ግን አንዳንድ ነገር እናወራ። ያው ዝግጁ ነኝ እንግዲህ ያው በፉከራ አይሆንም፣ ያው ስራ ነው ለመስራት ዝግጁ ነኝ። ዶክተር ጥራትና ኩራት ለማሸነፍ ያለ ጥራት ይሰራል። እኔ እንግዲህ በስራ አጋጣሚ ብዙ ጊዜ እያጠራው መስራት ፈልገው እና ጥራት ከኔ ውጭ ማንም ይሰራል ብዬ አለ መጨረሻ ላይ እንተያያለን።
ፍክራቸው በጣም ጦፋል። በጣም አሪፍ የሆነ ጊዜ ሰጥቷል። ተስፋ እናደርጋለን። ዝግጁ ናችሁላችሁ? ዝግጁ ነኝ። እሺ፣ በጣም ጥሩ። ልብሶቻችሁ መጥተውላችኋል። ውሃውና ሳሙናውም እዚሁ ይገኛል ማለት ነው። ይህን ጨዋታ የምናደርገው የቤት ለቤት የእጥበት አገልግሎትን ታሳቢ በማድረግ ነው። እህቶቻችን እንዴት እየለፉ ነው የሚሰሩት ያሉት? አርቲስትና ዶክተሮቹስ እንዴት ነው ይህን ነገር የሚያከናውኑት የሚለውን ነገር አብረን የምንመለከት ይሆናል። ፕሮግራማችን እንዲህ እያለ ይቀጥላል። አብራችሁን ቆዩ። ዝግጁ? ዝግጁ። እሺ፣ እንግዲህ አንድ፣ ሁለት፣ ሶስት፣ ልብሶቻችሁን አውጥታችሁ ማጠብ ትጀምራላችሁ። እንግዲህ የልብሱ ይዘት አይታል። እንዴት ነው በቀላሉ የሚጨርሰው ይመስላል? እያየሁት ራትና ክብራን ተጀምረዋል። ተያይዘውታል። እንግዲህ አብረን የምንመለከት ይሆናል። እንግዲህ እግዚአብሔር ይላቸው እኔ ይልቃላቸው። ያው እያጠብን ነው እንግዲህ መጨረሻ። እንግዲህ በርታ ወንድሜ፣ እግዚአብሔር ይርዳ። አይዞህ። በጥራት ነው በብዛት ነው የምታምነው? በጥራት እኔም እንደዛ ነው እንግዲህ። መጨረሻ ላይ ካልመሰለኝ አላወጣውም ይሄን ልብስ። ካልመሰለኝ ብትፈልግ ቅደመኝ እንጂ ችግር የለም። በጥራት በጥራት ጥራት እና ፍጥነት ሁለተኛ ገብቻለሁ። እኔ የቀደምኩ ነው። ግድ የለም ቅደመኝ። ልብሶቹ ለነገሩ ብዙም ሊጠንከር ያሉ አይደሉም። እስካሁን ያጋጠሙኝ ግን በአይን ለመለየት ትንሽ አስቸጋሪ ነው። እነዚህ አሁን የተሰጡኝ ልብሶች መቆሸሻቸውን አለመቆሸሻቸውን ታውቃለህ? አሁን እነዚህ ይሄ ንጹህ አይመስልም። እኔም አንደኛው ንጹህ ይመስላል፣ ግን ያው ነው። በምንድን ነው ግን ንጹህ የምታደርገው? የሚመስለኝ ሳሙና ቀብተህ በማሸት ንጽህናውን ታረጋግጥለታለህ ማለት ነው እንጂ ራሱ በራሱ የሚታጠብ አይመስልም ስታየው ማለት ነው። የኔም ልብሶች አይመስልም ናቸው እስካሁን ብዙም የቆሸሻ አንዳንዴ ለአይን ያዳግታሉ መቆሸሻቸው። አንዳንድ ልብሶች ከለራቸው ስታየው በራሱ የሚማርክ ስለሆነ ይመስለኛል። እኔ የምልህ እሺ፣ አንዳንድ እኮ ከለራቸው የሚለቅ ልብሶች ያሉ ይመስላሉ። እነዛ ምንድን ነው የምናደርገው? ከቻልክ እንደዚህ አንዳንድ እየተወያየን ከለሮች ለምሳሌ ጂንሶች ይለቃሉ ይመስለኝ፣ ድሮ ከምናጥበው አንጻር ማለት ነው። ዶክተር፣ ስራ እንዴት ነው? ስራ ጥሩ ነው። የት ነው የምሰራው? ጥቁር አንበሳ። ኧረ እባክህ፣ ዋና ቦታ ነው።
አንበሳ። እኛም እንግዲህ ያው እኔም ሰራው ቲያትር ነው። እሺ እርግጠኛ ነኝ ስለ ቲያትር ብዙ ታውቃለህ። አቃለ አቃለ የሰራቸው ፊልሞች ማይቻለው። አውራተ ነው ምሳሌ ፍሪደም ታው እንጂ ፍሪደም ፍሪደም ባለው የሆነ ጠቅላይ ሚኒስትሩ እኛ የሰራው ነው። በጣም ተመችቶኛል። በጣም ደስ የሚል ቲያትሮችንስ ቲያትር መለከትበት አጋጣሚ የለም። እስካሁን እርግጠኛ ነኝ ስራ ይበዛብሃል። እስካሁን አልነበረኝማ። እስኪ ከዚህ በኋላ ለማየት ሞክራለሁ። አዎ እኔ እንግዲህ በብዛት የምሰራው ከመጀመሪያውም ጀምሮ እንትን የምለው የቲያትር ስራ ነው። እሺ ሌሎቹን በትርፍ ጊዜ ነው የምሰራው። እሺ ፊልምም ቴሌቪዥን ስራም ቲያትር የበለጠ ብታይልኝ ደግሞ የት ነው በዋናነት የምሰራው? አሁን በዋናነት እየሰራ ያለሁት ሀገር ፍቅር ቲያትር ቤት ነው። ኦኬ ሀገር ፍቅር ቲያትር ቤት እንደምታውቀው በጣም አንጋፋ ቲያትር ቤት ነው። ብዙ ባለሙያዎችን ያፈራ ነው። በአሁኑ ሰዓት በእድሜ ደረጃ በአፍሪካ ውስጥ አንደኛ የሚባልለት ነው። ወደ 83 ዓመት አስቆጥሯል እና ብዙ ታሪካዊ ቤት ነው። ቤቱ ሲጀመር በራሱ ጣሊያን ኢትዮጵያን ስትወር ለመውረር ስትዘጋጅ ጀምሮ የተመሰረተ ቤት ነው። በማህበር ደረጃ ልክ ጣሊያን ስትወጣ ደግሞ በአገር ፍቅር ማህበር ሆኖ ግን ወደ ቲያትር ቤትነት ተለውጦ ስራውን ሰርቷል እና እስካሁን ድረስ እየሰራ ይገኛል። በርካታ ቲያትሮችንም እየሰራን ያለ ነው ማለት ነው። በጣም ደስ ይላል። ቲያትር ያው እንግዲህ እንደሚታወቀው ሰዎችን እያዝናና የሚያስተምር ያው ሊቪንግ ኤቪደንስ እንደማለት ነው። ህያው በነገራችን ላይ እናንተም ቲያትር አላችሁ አይደል? አዎ ፕሬቲንግ ቲያትር ማለት ሰዎች ክራሲን ሲሰሩ የሚሰሩበት በቃ ምሳሌ ሁሉ በትምህርት ቤት ደረጃ እንደገና ዳይሬክተርም ሲሰጥህ ወይ አዘጋጅ ሲሰጥህ ቲያትር ሲባል ከህክምና ቲያትር ጋር የሚመሳሰል ነገር አለ። ምክንያቱም የግሩፕ ውጤት ስለሆነ ማለት ነው። ትንሽ የሚያስደስት ሙያ ነው። ደስ ይላል። ምንሰራው ከሆነ እርግጠኛ ነኝ ዶክተርም እንደዚሁ ነው። አሪፍ ነው። የእናንተ ሪል ነው? ያው የኛውም እኮ ወደ እንትን ስለተቀየረ ነው እንጂ ሪል ላይፍ ነው። ከሪል ላይፍ የነበረው ነው መልሶ ለሪሉ ህዝብ ማቅረብ ይመስላል። የቲያትር ቋንቋ እንደዛ ነው እንደምትለው የቲያትር ቋንቋ ማለት ነው። እሺ የእውነተኛው ዓለም ምን ነው የሚባለው? ግልባጭ ማለት ነው። ግን ያው መች መች ነው ሀገር ፍቅር የምታሳየው? ሁልጊዜ አለ። ከሰኞ እስከ እሑድ አለ። ምናልባት ሰኞ ላይኖር ይችላል። ከማክሰኞ እስከ እሑድ አለ ማለት ይቻላል። ጎራ እንላለን፣ ጎራ ብለን እናያለን። እስቲ ልታዩት መልካም እጅ ኩራትና ክብራን። አሁን የምንገኝ ያለ ነው ያው እጥበቱ መሀል ላይ ያለ ነው። ብዙ ርቀት በደንብ የተጓዙ አልመሰለኝም። ቦታውንም የዋና ቦታ ስለመሰለ አብረን የምናየው ይሆናል መጨረሻቸው ማለት ነው። ዶክተር እንዴት ነው? ጥሩ ነው። ያው ግን የአካባቢ ላይ ያሉ መስሎች ደከም እያሉ ነው። አይዞን አይዞን፣ መበርታት እንደ ፉከራ እንቀጥላለን። ምንም ችግር የለም። በጣም ጥሩ ይዘነዋል። እንግዲህ ይሁን ይዘነዋል። ይሁን ጆ ቲሸርቶቹ ላይ እስካሁን የተኮርት ያለ። አዎ ምን ላድርግ፣ መጀመሪያ እነሱ ይታጠቡና እስኪ እንግዲህ እናየዋለን ቀስ እያለ ነው። በስንት ነው ለነገሩ? ወደ እንትኖቹ በእነዚህ እንትን ቀስ ብዬ እገባለሁ ብዬ ነው። ገብቷል። የመጀመሪያውን አስጥቷል። የመጀመሪያውን ክብራትና ክብራት፣ እንደምታዩት ዶክተር የመጀመሪያውን ልብሱን አስጥቷል ማለት ነው። አስጥቷል ማለት ደግሞ በቅቶለታል ማለት ነው።
እስቲ ደግሞ ሲደርቅ ያለውን ሁኔታ አብረን ምን መለከት ይሆናል ዶክተር? እና በዚህ አጋጣሚ እህቶቻችን ወንድሞቻችን በዚህ ሙያ ላይ ተሰማሩት በሙሉ ይሄ ሙያ በጣም ሊከበር የሚገባው ሙያ ነው። ድካም ይጠይቃል፣ ጉልበት ይጠይቃል፣ አይምሮ ይጠይቃል፣ ብዙ ነገሮችን ስለሚጠይቅ ይሄ ሙያ ሊከበር ይገባዋል። በትክክል እህቶቻችን ወንድሞቻችን በዚህ ሙያ ያሉት ሊከበሩ ይገባል። ብርም ቢሆን ትንሽ ከፍ ቢላቸው እኔ ለኔ ደስታው ናቸው። ምክንያቱም የጉልበት ስራ ነው፣ የአይምሮ ስራ ነው። በጉልበታቸው ካልሰሩ ባይምሯቸው ጥራቱን ካልለቁ ቆሻሻ ልብስ ለብሶ የሚሄድ ሰው ማንም የለምና ይሄ አጋጣሚ ድካማቸውን ጥሩ ያደርግላቸዋል ብዬ አስባለሁ። በሁለቱም ነገር ከሰሩ በጣም ጥሩ በጣም ደስ ይላል። እንግዲህ እያደረግን ያለ ነው ምንድነው የቤት ለቤት ጥራት ምንድን ነው ስሜቱ ስቤት ነው የሚለውን ነገር ለማወቅ ነው ይህንን ፕሮግራም ወደ እናንተ ስናዘጋጅ የነበረው። ዶክተርና አርቲስት አሁን የምነግራችሁ ትልቅ ነገር ቢኖር ያላችሁ ሰዓት 5 ደቂቃ ነው። ታውቃለህ ማስታት ምንጭብት በአንድ ደቂቃ ውስጥ ነው አለበለዚያ ሰዓቱ አልቋቸዋል ማለት ነው። 59 58 57 56 55 54 53 52 51 ጊጋ ያያችሁ ናችሁ። ፍጥረት ያስፈልጋል፣ ፍጥረት ያስፈልጋል። ፍጥረት ስለሚገባ ፍጥረት አረበጀ ይሁን ፍጥረት። ያው እንግዲህ ከልብስ ማጠቦች ውስጥ አንዱ የሚሆነው ማለት ነው አሰጣጥም ነው። አሰጣጥም ለራሱ ለልብሱ የተወሰነ ሚና ይጫወታል ይመስለኛል። ዶክተር ይሄ ገብ ይመስለኛል ገና ማውረድ ጀምሯል። አሁንም እየዘረጋጋያ እያሰጣ ያለበት ሁኔታ ውስጥ ነው ያለው። ጆኒ ፍጥነት ላይ ነው እንግዲህ ፍጥነት ያስፈልጋል። ሩጫ ያስፈልጋቸዋል፣ ምክንያቱም ያላችሁ ደቂቃ ወደ ሰከንድ ተቀይሯል። ዳይ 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 ዋን ነው ልብስ ይቀራጫል። ዋን ነው ዋን ነው በጣም ጥሩ በጣም እዚህ ጋር ነው ይቀራጫል። ኦ እሺ ዋን ነው ይቀራጫል። ፍጥነት ፍጥነት ቢኖር ይገባል። ፍጥነት ቢኖራችሁ ይገባል። ጨርሻ ዋን ነው ያው ትልቁ ይቀራጫል። ፍጥነት ቢኖራችሁ ይገባል። ትልቁ ትልቁ ገና አልታጠበም ያለው ብርድ ልብስ ዋም የለም ኩራና ኩራት ተርሰዋል። በጣም እናመሰግናለን ሁላችሁ ነው ይባከነሳል አለ ይሄ እዛም ጋር ገና ያልተነኩ ልብሶች ይታዩኛል። እንግዲህ ሁለታችሁንም ወደዚህ ጋር መዛለው በመጀመሪያ እንግዲህ እኛ ማሳይ ተፈልገን እንደው እንግዲህ የተሰጣቸው ልብስ አንዲት ሴት እንታጥቆን ለሁለት ተካፍለው እንዲሰሩ ያደረግነው ግን እንደ እነሱ እንደተናገሩት በጣም አድካሚ ሆኖባቸዋል። እሺ ፍርድ አው እሺ ክብራትና ክብራን ሜሮና ተገባችን አለች ማለት ነው። ሜሪ እንግዲህ ስለፍርዱ ነገር ይመስል ማለት የልብስ አስተዳደራቸው ነው ማለት ነው። አይ ታዲያ ወይ ቀለም ያለው እስከ ታጣ ያለው እንግዲህ እንደዚህ በቃ ስለሆነ ነው። እሱ በደንብ ሰፋው አዎ በጣም
እሺ በኋላ ዞረን እናያቸው ጉዳዮች ይኖራሉ። ግን ልብስ ማጠብም የራሱ የሆነ ሂደት አለው ማለት ነው። በጣም ጥሩ ልብስ ታሳጥባላችሁ። እንደዚህ ተዝረክር ያጣ ይህም ራሱ አምሮ ማለት ነው። በጣም ጥሩ። እንግዲህ የቤት ለቤት ልብስ አጣቤት ሲመጡ ስርዓቱን በጠበቀ ሁኔታ ውሃውን አሁን ሳሙናው እዛ ጋር ነው ያለው። አንደኛው ሳሙና በጣም ነው የሚያስቀው። እና እንግዲህ እነሱ ስርዓቱን በጠበቀ ሁኔታ ነው የሚያደርጉት። እና በዚህ አጋጣሚ የቤት ለቤት ልብስ አጣቤዎችን በተመለከተ የነሱ ችሎታ በተመለከተ ስለግኝ ነገር ካለ ወ አዚህ ስለ ልብስ አጣቢዎች የሚሰጡት ምን አይነት አካል ምን ያደርጋል? የእነሱ አካል ነው ሰዎች። በጣም እናመሰግናለን። እንግዲህ ልብሱን በልብሶቹ መሀል ላይ ልብሶቹ አስቀምጣለች ማለት ነው። በዚህ አጋጣሚ መናገር የምንፈልገው ነገር ማናቸው ሙያዎች እንደ ቢሆነስ ፕሮግራም ማናቸው ሙያዎች የራሳቸው የሆነ ድካምና ልፋት የሚጠይቁ ናቸው። ሙያ ይናቅም ተቀያይረም ቢሆንስ ኖሮ የሚለውን ነገር ነው እስካሁን ስናየው የነበረው ነገር። የዚህ ፕሮግራም የዋና አዘጋጅ በረከት ግዛቸው ነው። በኢቲቪ መዝናኛ ማታ 2:30 ላይ ሐሙስ ይቀርብላቸዋል። ጀንግል ፊልም ፕሮዳክሽን በመተባበር ይህን ፕሮግራም ወደ እናንተ ለማድረስ ዝግጅታቸውን ከፍተፍተፍ ብለው እዚህ ደርሰናል ማለት ነው። በጣም እናመሰግናለን። መጨረሻ የሆነውን የአሸናፊውን እጅ ወደ ላይ የምናደርግበት ሰዓት ላይ እንመጣለን ተመልሰን። አብራችሁን እናመሰግናለን። አርቲስት ዮሐንስ አፈወርቅ ይሆናል ማለት ነው። በጣም እናመሰግናለን። ከዳኛው ጋር ትጨባበጣለህ ፌር ለመሆን ያው ዳኛ ስለሆንሽ። ክብራትና ክብራን እየተከታተላችሁ የነበረው ቢሆንስ የተሰኘውን ሪያሊቲ ሾዋችን ነው። ቢሆንስ የዛሬው በጣም ደስ በሚል ሁኔታ አልቋል። ክብር ለሙያ ይሰጥ እንላለን። መልሰን የምንገናኘው የዛሬ ሳምንት በ2:30 ላይ ይሆናል ማለት ነው። አባችን ስለቆያችሁ በጣም በጣም አድርገን እናመሰግናለን። ሰላም፣ ቻው።